አንዳንድ ሰዎች በተፈጥሮ ረ ማለት ይከብዳቸው ረ ነው ሰዎች መረረኝ ለማለት መረረኛ ሰዎች አሉ አይደል? ይሄ ደግሞ ለየት የሚያደርገው ምንድነው? ይፈጥራል ከልክ ያለፈ ማለት ነው። አንዴ አንድ መስሪያ ቤት ውስጥ ተቀጥረሽ ደሞዝ በኃይለኛው ተቆረጠበት ሄድና ቢሮ ላይ ያስረዳኩ። አሁን ለምሳሌ አብሬች ሉሉ እንደዚህ አላችሁ አይደል? ሊያወራችሁ ነው አይደል? እንግዳ አረጋችሁት እንዴ ነው እስኪ ለምናምን ነገር እንኳን እንደማመጣ ስለጠራችሁኝ አመሰግናለሁ። ሙሉ ቁጥቅረይ ብትኮ እዚህ ተሰበሰባችሁ እንግዲህ በቆል ማታማ አመሰግናለሁ። እኔ በቁልቱን ፈተን በዚህ ስለሚሆን ነው ለሀገር እጅብን ተገጠመን ነገር አለ ለቁልቱን ፈተን ተመይ ማድረግ እንችላለን። ከምስት ያስከው ነገር አለ አስባዋል። ይሄ ሰውዬ ደሞዙ ተቆርጦ ደሞዙ የተቆረጠበት ሳይቆር ደሞዙ የተቆረጠበት ተቆረጠበት ሄደ ይቻል። ሰላም ነው ጌታ ሆነ ሰላም ጌታችሁ ለነኩ ደምጥቺ ነበር። መጀመሪያ የሚለፍ ነገር ተሰማልሽ? ምን ነው ምናምን ቁጭ በል መቀመጥ አልፈልግም። ተግሪፉ ተቀመ የምዘም የመጣ ነገር አለ ገበቆንቱ ማማ ወራት ትንቅጥ ትንቅጥ ቁጭ በል መቀመጥ ለኮን ኮመንት ቢቆረጣችሁ ንቀመጥ መቀመጥ አብርሃም በአሚን አብርሃም ረጋ ብለህ ነው ረጋ ብለህ የሆነብህን ነገር ትናገራለህ እና ገባ ከተላብሽ እኔ ወሉት አቶዘቱ ይባላል አቶዘቱ እኔ ልጆች አሉ። እሺ ልጆች አሉ ከአምስት ሺህ ብር ደሞዝ ላይ የቤት ኪራይ ከፍዬ እሺ የቤት ኪራይ አተከመቱ መንደብ ይጣርጂ አገራድንቼ አብይቱ ተጣርጂ አከቲ ሲቲዩ ከጊዜ ወደ ጊዜ በጣም እየተመቸኝ ነው። ጸባይሽ በታርምሻልሻል ይሁንሽ ነገርሻል ያንተስ እንደ ድሮ አደረ እንደ መጀመሪያ ጊዜ አይደለም። ምን ነው ስለኔ ምን ልትይ ነው ደግሞ? በቀን በጣም ፍቅርህ እየጨመረ ነው። አረ ፈጣሪ ወይ እንደው ግብአውነት መልአክ ይሁንሽ ሲቲዩ ይሰጣል ማለት ምን አይመከረ ውስጥ እቺ እናት ወይ ጸባይዋ እንዴት ደስ ይላል ወይ ደግሞ መልኳ ደግሞ ሞና ሊዛ ይሁንሽ ታው አንተ ሰውዬ ክብረን ጠብቅ ታው ምን ልትሆኝ ባልጠብቅ ምን ልትሆኝ ምን ልትሆኝ እንዳትስም እኔ ልስብኝ እንዳትስም እኔን እንዳትስም ደስ ይለኛል። አይ እንግዲህ በቃችሁ ስታምሩ ይተባታችሁ ነው ታሉት። አቺ ይሁን ለሚስተር ወይ ሰብስበያስ ወይ እንዳላዳምጣት አዳምጣታለሁ በኋላ ወይ ይሁን ለስማ እኔ ሚስተር ማለት ነው ሚስተር እንደስ የሚል ነገር ሲናገሩብኝ ምን አከለ ደስ እንደብልኝ ታቀላ አይደለ ታቀላ አንገባም ነው ምን በቀን ዘግር ልጅ ወንድ ሴት ልጅ ነው ብራዘር እንደምራሽ ነው በቃ ለተረጋጋ ሀገሪቱ ላይ ስንት አይነት በሽተኛ አለ አይደል? እናንተ በእናት አታማር ቢያንስ ጤና አለ ቢያንስ ሰው ልጅ ከጤና በላይ ምን ይፈልጋል? ምን ይፈልግም? በእናት ገንዘብ ይፈልጋል ገንዘብ ይፈልጋል ቤት ይፈልጋል። አንተ ደግሞ እሱ ይላል አንተ ምን ነው ይወላ ማን ይወላ ይወጥቆስ እንደገባም እንደማለፍ ይያው እንደማለፍ ይያው ተረጋጋ ወንድሜ ምን ሆነ ነው እንደዚህ አታማር ማማረርኩ በጣም መጥፎ ነገር እኮ አንተ ስንት እጅግር የሌለው አለ አይደል? አንተ ቢያንስ እጅግር አለ ወጣት ነው ሰው ልጅ እጅግር በላይ ምን ይፈልጋል? ምን ይፈልግም? አረ ማን መኪና ይፈልጋል አንተ ምን ነው መኪና ይፈልጋል አንተ ደግሞ ምንም ማጽናናት ያስቀወስ የሌለው ነገር ይገርም ምን ነው መተረው እና የሌለው ነገር የነገርኩህ ለተሰብሮ ነው እኔ ባልኖር ማን እኔ ባልኖር የሚያጽናና ሰው አለ? ስሜል ነው ዛሬ ቀኑ ልዩ ከሆነ ላንቺም ለኔ የነጠላው ጉዞ ማብቂያ ለዘመንሽ ለዘመኔ ብቸኝነት ድል ይነሳል ሊያገኝ ነው መቋጫው ጣጣትሽን እያየሁት ጓጉቻለሁ ባልሽ ልሆን ታገቢኛለሽ Thank you.
እየበዛ ነው። ራይድ ነው አባ? አሁን ናት ይወሬ ነሽ? ቦሊ የት? ቦሊ ነግ ቢሽ 2000 ብር። 400 ብር እንዴ? ይኸውልሽ የኔ ናት። ቦሊ 2000 ብር ነው። ቦሊ ደግሞ 400 ብር የነሽ? ቦሊ በይ በቃ ነግ ቢሽ። Ha ha ha.